ሳይሆን የታሪክ ሰሪ ልጆች እናት የሆናችሁ ብርቅ የኢትዮጵያ ልጆች ናችሁና ሰራይታችን የሕግ የበላይነትን ለማስከበር በነበረው ታላቅ አገራዊ ፍቅርና ኢትዮጵያዊ ማንነት ዳግም በተረጋገጠበት ዘመቻ ታላቅ ድል ባስመዘገብንበት ታሪካዊ ወቅት በመመረቃችሁ ይህ ዕለት ልዩ ነውና እንኳን ደስ አላችሁ እላለሁ። ይህ የልዩ ዘመቻዎች ኃይሉ አናዛዥ የሜጀር ጀነራል ሹማብደታ ንግግር የኃይሉ አባላት ከሪፐብሊካን ጠበቃ ኃይል ጋር በመሆን ካዲዩን የጁንታ ስብስብ በመደምሰስ የፈጸሙትን አኩሪ የጀግንነት ሁሉ አስመልክቶ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል የ33ኛ ዙር የሪፐብሊካን ጠበቃ ኃይል ሰልጣኞችን ባስመረቀበት ወቅት ለታዳሚያን ያቀረቡት የድል ምስራት ንግግር ነበር። ሳያንበረክካቸው ሐሩር ንዳድ ቁሩ ሳይበግራቸው የጁንታውን የብሪት ክምር የናዱ ጣላት የተመካባቸውን ምሽጎች ዶጋ መድ ያደረጉ የልዩ ዘመቻዎችና የሪፐብሊካን ጠበቃ ኃይል አባላት ያገርና የህዝብ አዳኝነታቸውንና ጽኑ ዘብነታቸውን ባረጋግጡበት ወቅት የልዩ ዘመቻዎች ኃይል ማሰልጠኛ ማከለም የብቁ ኃይል አባጅነት ተልኮን በመወጣት ታቂዎች በስድስት ወር ቆይታቸው በታጠቃቸው የቡድንና ነፍስ ወከፍ መሳሪያዎች በማንኛውም ተከታካሽና ቋሚ ላማዎች በመደምሰስና የማውደም አቅም እንዲኖራቸው ተደርጓል። በግዳጅ አፈሳተም ወቅትም ሰው ሰራሽ መሰላክሎች ማዘጋጀት እንዲችሉና ፈንጆች የማጥበት የማስወገድ ችሎታ እንዲፈጥሩ ተደርጓል። የተኩስና እንቅስቃሴን በመጠቀም የተለያዩ የመሬት ገጾችና መልክዓ ምድሮች በቀንና በሌሊት የሚጠይቁ ስልታዊ እንቅስቃሴዎችን በማድረግ መደበኛ የሆኑና መደበኛ ያልሆኑ ግዳጆችም በጠላት ፊትና ከጠላት ጀርባ መፈጸም የሚያስችል አቅም ፈጥሯል። አካላዊ አካል ብቃት ያላቸው በማንኛውም ጊዜና ሁኔታ በጂፒኤስ እና ሌሎች ኮምፓሶች በመጠቀም ረጅም የእግር ጉዞና በመጓዝ የተፈጥሮና ሰው ሰራሽ መሰናክሎችን በማለፍ ግዳጅ በብቃት መወጣት የሚያስችል ችሎታና አቅምም መፍጠር ችሏል። የሪፐብሊካን ጠበቃ ኃይል ሰልጣኞች እጅግ ፈታኝና አድካሚ ውስብስብና ላስጨራሽ እንዲሁም ልዩ የአካል ብቃትና ችሎታ የሚጠይቀውን የኮማንዶ ሙያ ስልጠና በታላቅ ወኔ ጀግንነትና ጽናት በመወጣት ነበር ለመረቃ የበቁት። ስልጠናው ስንጀምር ብዙ ቻሌንጆች አሉ። ያንን ቻሌንጆችን ሁሉ አልፈን አሁን ደግሞ መንግስት ወደሚፈልገው አቅጣጫ አቅም ፈጥረን መጨረሻ ምዕራፍ ላይ ደርሰን እየተዘጋጀን ነው። ኮማንዶ ስልጠና ሲባል በመሰረቱ ብዙ ጣውረዶችን ማሳለፍ ይጠበቃል። ሁሉንም ነገር አልፈን በስልጠናው ላይ በጣም ጥሩ ውጤት አምጥተን እስከዚህም ደርሰናል። እኛም ከወንዱ እኩል ሆነን ወጠን ወርደን ጥሩ ደረጃ ለዛሬው አቀን በቅተናልና የሌለ አቅም በቃ ከዚህ በፊት ምንም ነገር አናቀም። ሁሉን ነገር እዚህ መጠን ያወቅነውና ከባሪ ጀምሮ እስከ አካል ብቃት ድረስ ጥሩ ደረጃ ላይ ደርሰናል። በዚህ ስልጠና ብያስ በጣም ላስጨላሽና ትግስትም ዴክ ስልጠና ነበር። ከአካል ብቃት እስከ ተለያዩ ወታደራዊ ስልቶች ወታደራዊ ማንስ ቶፖግራፊን አጠቃሉ ማንኛውም ግዳጅ መፈጸም የሚያስችለኝ ያገር ውስጥና የውጭ ጠላትን መደምሰስ በሚችልበት አቅም ይያሉ በያስባሉ። የዙሩ ተመራቂዎች በታጠቋቸው የነፍስ ወከፍና የቡድን መሳሪያዎች ማንኛውንም ቋሚና ተንቀሳቃሽ ላማዎችን መደምሰስ የሚያስችሏቸውና መደበኛና ኢመደበኛ ግዳጆችን ከጠላት ፊትና ኋላ መፈጸም የሚያስችሉ ስልጠናዎችን በየፈርጁ ተከፋፍለው በተሰጡ የትምህርት አይነቶች እንዲወስዱ ተደርጓል። በርካታ የስልጠና ሂደቶችን ነው ያለፉት። ውጣውረድ ያለበት በርካታ ጽናት የሚጠይቁ ውጤትም ሊያስመጡ የሚችሉ እና በርካታ ውጤት የተመዘገቡበት ስራዎች ናቸው ሲከናወኑ የነበሩት። በዚህ ውስጥ በርካታ የአካል ብቃት ስራዎች፣ የቶክስ የተለያዩ የነፍስ ወከፍና የቡድን የቶክስ መሳሪያ ትምህርቶች፣ የስልት ከነፍስ ወከፍ ጀምሮ እስከ 100 እና የሻምበል ደረጃ የስልት ትምህርቶች ተሰጥቷል። የልዩ ልዩ ትምህርት የምንላቸው በርካታ የመሐንዲስ ስራዎች፣ የቶፖግራፊ የመልክዓ ምድር ማንበብና በተለያዩ ዘመናዊ የሆኑ መሳሪያዎች ተጠቅሞ ውጊያ ማከናወን የሚያስችልበት ቴክኒካዊ ትምህርቶችም በዚሁ ጋር አብሮ የተሰጡ ናቸው።
ሌላው ከግንባታ ጋርም ተያይዞ በርካታ የግንባታ ትምህርቶችን ያካተተ ሰራዊትን ደግሞ በባህሪና አስተሳሰብ የመመዘን ስራዎችም ከዚሁ ጋር ስልጣናው በባህሪው እነዚህ ነገሮች እንዲወጡ የሚያደርግ ነውና እነዚህንም አብሮ የተመዘኑበት የስልጣናም የተሰጠበት በርካታ ለግንባታ አገዛም የሚሆኑ ትምርቶችም ተሰጥቶ ይሄን ያከናወነበት ሁኔታ ነው ያለው። ስልት ዲፓርትመንት የጫካው ጌዎችን የከተማው ጌዎችን እንዲሁም ተፈጥሮና ሰው ሰራሽ መሰናክሎችን እንዴት አልፎ የተሰጠውን ግዳይ ማከናወን ይችላል የሚሉ የተለያዩ ስልጠናዎች ተሰጥቷል ማለት ነው። ይሄ ዙር እንግዲህ እንደማንኛውም ከዚህ በፊት እንዳሰለጠናቸው ዙሮች የተሻለ አቅም ፈጥሯል ብለን እናምናለን ማለት ነው። የተቀመጠለት 70% አለ። ከዛ 70% በላይ ነው ያመጣው 79 ምናምን ያመጣው ከዛ የተቀመጠለትን ፐርሰንት አልፎ የተሻለ ፐርሰንት አምጥቶ ነው ብቁ ሰልጣኝ ሆኖ ብቁ ኮማንዶ ሆኖ ለመረቃ ፕሮግራሙ የደረሰው ማለት ነው። የወሰዷቸው አጠቃላይ ስልጠናዎችም በየትኛውም ወቅትና ሁኔታ ሊሰነዘሩ የሚችሉ ጥቃቶችንና የሚከሰቱ የግዳጅ መልኮችን በማንጠር በማንኛውም መልካ ምድር እንዲሁም በቀንና በሌሊት በአጭር ጊዜና በአነስተኛ ኪሳራ ተልእኮን በድል መፈጸም በሚያስችል አኳን የተሰጧቸው ሲሆን ከተቀመጠው ግብ አንጻርም በውጤት የሚለካ ነው። እንግዲህ በመሰረታዊ ውትድርና ስልጠና ላይ መነሻ ሐሳባቸው ቢኖርም ወደዚህ ማስልጠያ ማይከል ሲገቡ አዲስ ስልጠና ነው የሚያገኙት። በአዲስ ስልጠና ላይ የራሱ ስርዓተ ትምህርት አለ፣ ግብ አለው። ከግብ አንጻር ሰልጣኝ በማስልጠያ ማይከል በራሳቸው በግል ተነሳሽነት የሚያደርጉት አለ። እንዲሁም ያሰልጣኞቻቸው የሚደግፉት በረፍት ሰዓት በስልጠና ቦታዎች ላይ የሚሰጡትን ስልጣናዎችን በሚገባ ደከመኝ ሰለቸኝ ሳይሉ ለተቀን እየሰሩ ከፍተኛ ሆነ የተፈጠሩ ይሁን ሰው ሰራሽ መሰናክሎችን ተቋቁሞ የሚሰጣቸውን ስልጠና እጅግ በጣም በሚገርም በጥሩ ውጤት ያጠናቀቁና ቀጻይም የሚሰጣው መንግስት የሚሰጣውን ተቋም የሚሰጣውን ግዳጅ መፈጸም የሚያስችል አቅምና ብቃት ከግብ በላይ የደረሱ መሆኑን መግለጽ ይቻላል። የ33ኛ ዙር ተመራቂዎች በስልጠናቸው የመጨረሻ ምዕራፍ የህወሓት ጁንታ ስብስብ በሰራዊታችን ላይ የፈጸመው ክደት ቢያስቆጣቸው ጠንክረው በመሰልጠን የገነቡትን አቅም ለዕለቱ የክብር እንግዶችና ለታዳሚያን ያቀረቡ ሲሆን የጁንታውን ጥቃትና ከኩሴራው ጋር ያበሩ ከሃዲ የሰራዊት አባላትን ሁናት የሚያሳይ ቀልብ ሳቢ ትርኢትን አቅርቧል። ወታደር ተስፋነሽ ገቢሳ በቅርብ ጊዜያት ከተመረቁ የ33ኛ ዙር ቀደምት ሻለቆች አባል ስትሆን ወንበዴውን ቡድን ለመደምሰስ በተደረገው ታላቅ ተጋድሎ ለጠላት እጅ መስጠትን ከሞት በላይ ቆጥራ ለሶስት ቀናት ራሷን በመቅበርና ወገን ሲደርስ መልሳ በመከላከል ጠላትን ያርበደበደች ጀግኒት ናት። የለቱ ተመራቂ ሴት አባላትም የጓድታቸውን ጽናትና ብላት ወርሰው ማንኛውንም የመስዋዕትነት ዋጋ እንደሚከፍሉ ያላቸውን ዝግጁነትና ተነሳሽነት እንዲገልጹታል። የጓዷን ጥንካሬ ጎን በጣም የሚገርምና የሚያስደስት ነው ማለት ነው። እሷ በጦርነት ውስጥ ያጋጠማትን ቻሌንጅ ራሷን ደብቃ ከጠላት ርቃ ሶስት ቀን በጉርጓድ ቆይታ በኋላ ከቆየች በኋላ ወደ አድዋ ሄዳ መቀላቀሏ ለሷ ጠንካራ ጎን ነው። በጣም አሪፍ ነው። ለኛም ብርታት ተሆነናለችና ቀጣይ ለሀገራችን ያለን ተነሳሽነት እንዲጨምር አድርጋናለች። በጣም አሪፍ ነውና በዚህ መቀጠል አለበት። ሁሉም ሴቶች ተነሳስተው አሪፍ ደረጃ እንዲደርሱና ሀገራቸውን ኃላፊነት በጥሩ ሁኔታ እንዲወጡላል። የለቱ የክብር እንግዳ የልዩ ዘመቻዎች ኃይል አዛዥ ሜጀር ጀነራል ሹማብደታ ለተመረቃቂዎች የተፈቀደላቸውን ቀይ ቦኔት ካለበሱና በቆይታቸው ብልጫ ለነበራቸው የተዘጋጀላቸውን ሽልማት ካበረከቱ በኋላ ከተመረቃቂዎች ብዙ እንደሚጠበቅ አሳስበው የሚከተለውን መልእክት አስተላልፈዋል። እናንተ ዛሬ ተመረቃቂዎች ወደዚህ ወደር የሌለው ጀግና ክፍል በመቀላቀላችሁ ኩራት ልሰማችሁ ይገባል ይያልኩኝ የክፍላችሁን ልክና ደረጃ ተገንዝባችሁ ወደ ክፍላችሁ በመግባት በአገራችሁ ሰንደቃ ለማፊት በፈጸማችሁ ቃለ መሐላ መሰረት ከጎሰኝነት ከዘረኝነት ከቀበለኛ አስተሳሰብና ከየትኛውም የፖለቲካ ጥገኝነት አመለካከት ነጻ በመሆን የህዝባችሁንና የአገራችሁን ሰላምና ሉዓላዊነት አስፈላጊውን ሁሉ መስዋዕትነት በመክፈል ለመጠበቅ ዝግጁ እንድትሆኑ ያሳሰብኩኝ
ለዚህ ላማሬ ውጤት በመንካታችሁ ሁላችሁ እንኳን ደስ አላችሁ። ገበረ ባለው የሪፎርም ሂደት መነሻነት በአሳታፊነቱ በወጣቶች ተፈላጊ ወደሆነበት ደረጃ መሸጋገር የቻለ ሲሆን በምረቃ ስነ ስርዓቱ ላይ ልዩ ክስተት የነበሩት የማህፀን ተጋሪና ያላማ መንትዮችም የዚሁ ማሳያ ናቸው። እነሱ መንትዬ ነን መጀመሪያ አራት ትምህርት ሲንገባ አንድ ላይ ነገባን ልብሱን በገርም ሁኔታ ፋዘር እስከዛሬ ያው ከዚህ ይሄ ወታደርሳን ገባበት ልብሱን ተመሳሳይ ነው በፊትም ተመሳሳይ ልብስ እንደፈ አሁንም ሊተሪ ቤት ገብተን ተመሳሳይ ልብስ እየለበሰን ያው እየቀጠለን አሁንም እንቀጥላለን ለወደፊቱን። እኛም ተመራቂዎቹ የልዩ ዘመቻዎች ኃይልና የሪፐብሊካን ጥበቃ ኃይል አባላት በሕግ ማስከበርና በህልውና ዘመቻው ላይ የፈጸሟቸውን አኩሪ ገድሎች በማስቀጠል ወቅቱ በሚጠይቀው ሁሉ ለቀጣይ ድሎች እንደሚተጉ በመተማመን መሰናዷችንን አጠናል።